ለማንኛውም ከስንት ምዕት ዓመት በኋላ ይሁዳ ጌታን የሸጠበት 30 ዲናር በአዋሽ ባንክ በኩል መግባቱን አውቀናል። እንኳንም በህይወት ኖርን፣ እንኳንም ይሄንን ለማየት አበቃን ለማለት ወዳለሁ። መልካም ምሽት ሎላችሁ። ወንዝ ቢሆናብኝ ከፍኝ የገደብኩት በአዋሽ ቆጠቡ ይሸለሙ። አዋሽ ባንክ እነ ትቃጠል ያልከው ሳቤት ባንካችን የግላችን ይላል። አዲስ አበባኛ ናት ውጣልኝ ምናምን የሚል ዘፈን የለቀቀ ሰው ያለበት ሀገር እኮ ነው ያለ ነው። የአዲስ አበባ ልጅ ከኮንዶም አምልጦ ከእንትና አምልጦ የሚል ባለስልጣን ፓርላማ ውስጥ የገባበት ሀገር እኮ ነው ያለ ነው። 400 እና 500 ሰው በቀን ሞቶብን ወዝወዝ አዲስ ምናምን እያለ 45 ዲግሪ ኮፍያውን እንዲያዝሮ የሚኮፈስ ጋዜጠኛ ያለበት ሀገር እኮ ነው ያለ ነው። ኮሜዲኖ ኮሜዲያን ልጅ ያሬድ ነው የተባሉ ፎሎ አርጉ ምናምን 29 ሺህ ደርሻለሁ ኢትዮጵያኖች እየሄዳችሁ ፈረንጅ ነው ምናምን ፎሎ ማድረግ ያለበት ምናምን የሚል ኮሜዲያን ያለው አጥበን እዚህ አድርሰ ነው። ትዝተው የሚባል ለአጫም ቦክሰር አድርጎ ሞዴስ ከውስጥ ለጥፎ የሰው ሃይማኖትን ሲሳደብ ዝም የተባለበት ሀገር ነው ያለ ነው። ወገናችን እዚህ በጦርነትና በረሃብ እየማቀቀ አሜሪካና አውሮፓ ራቁት ዳንስ ቤት ትግራይ ትመረጽ እየተባለ ብር የሚበተንበት ህዝብ ያላት ሀገር ነች እች። በሎጂክ የማያስኬድ ቤት አከራዮቻችን ለ14ና ለ15 ዓመት ልጆች ቤት እያከራያችሁ ከትምህርት ቤት እየፎረፉ አንድ ሴት ልጅ ለ7 ባሽ እየተጫወቱባት አይተናል። የ15 ዓመት ልጅ አስወልዶ ከልጁ ጋር እኩል ሲጠባ አይተናል። ግራና ቀኝ ጡት ይዞ ሳያርግ ወልዶ ጎዳና ተዳዳሪዎች እኮ በ13 ዓመታቸው ማስቲሽ እያጨሱ ምናምን ምናምን እኮ ሰብሳቢ አጥተው ሲደነዝዙ አይተናል። የ12ና የ13 ዓመት ልጆች ስፖኪዮ እየገነጠሉ አብረውን ሲታሰሩ አይተናል። ሺሻ ቤት ገብተን እኮ ከ14 ዓመት ልጅ ጋር በአንድ ፒፓ ጭሰናል። ጫት ቤት ገብተን እኮ ከ15 ዓመት ልጅ ጋር አንድ መጅሊስ ላይ ቅመናል። ባንኮሌኔና መጠጥ ቤት ጠረጴዛ ላይ እኮ ከ14 ዓመት ልጅ ጋር ጠጥተናል ጅን። ሀይባ የለም ያኔ ሰብሳቢ የለም። የኤሌመንተሪ እና የሃይስኩል ተማሪዎች እኮ ሱሪ ዚጋ አጥቦ ፋሽን እየተከተሉ ቪዲዮ እንዲየቀረጹ መማር ማስተማሩን ትተውታል። ከትምህርት ቤት ሲወጡ እኮ የ14 15 ዓመት ልጆች ሴት ጡት ውስጥ እንዲገብተው እኮ እየሸኙ ወደ ቤት ምናምን አይተናል። ኪሳቸው ውስጥ 4 ብር ሳይኖር የኤሌመንተሪ እና የሃይስኩል ተማሪዎች እኮ ተንበርከው አግቢኝ አታግቢኝ እየተባለ ቪዲዮ እየተቀረጸ ቀለበት ሲያደርጉ አይተናል። 6 ብር ሳይኖር ኪሳቸው ውስጥ ቻሌንጅ እያሉ እዛ ጋር ዳንስ ምናምን ብላክቦርድ ስር ምናምን ምናምን ሲወዛወዙ ቂጥ ሲያሾሩ ምናምን አይተናል። ህፃን ልጆች እኮ ዩኒፎርማቸውን አድርገው ሲሳሳሙና ሌላ ነገር በቃ ወሲብ ቀረሽ ነገር ሲያደርጉ በቪዲዮ አይተናል። የ14ና የ15 ዓመት ልጆች ዩቲዩብ ላይ ቀርበው ስለ ፍቅር ህይወትና ስለ ስራ ስለ ስኬት ምናምን ሲያብራሩልን እኮ አይተናል። ገና ዳይፐራቸውን ሳይወልቁ እነዚህን ሀይ ያላለ መንግስት እነዚህን ያልሰበሰበ መንግስት የ14ና የ15 ዓመት ልጆች ወደ አላህ እንቅረብ እንስገድ ሲሉ ከለከለ። በሎጂክ የቱ ነው የሚያስኬደው? አላህ እኛን ይጠብቅ፣ ቤተሰባችን ይጠብቅ፣ አገራችን ይጠብቅ የሚል ልጆች መከልከል ያስኬዳል? እንዴት አንድ ምንጣፍ እነሱን ይነፈጋል? እዚህ ጋር ባስኬት መጮቻ ኳስ መጮቻ መራገጫ ሜዳ እየፈቀድክ አንድ ምንጣፍ እንዴት ትከለክላለህ? ሊያውም ለበሰበሰ ኳሳችን ተራግጦ ምን ያመጣል? ለመንግስትም ለመሰብሰብም እኮ የሚቀለው ይሄ ነው። ፈሪሃ እግዚአብሔር ፈሪሃ አላህ ሲኖርበት እኮ ሰው ወጣት ጥሩ ነው። ተውበ አላህ ስትለው ይመለሳል። ተውበ እግዚአብሔር ስትለው እኮ ይመለሳል። ጋጦጥ ከሆነ ሜዳ ካሳደግከውማ ተው ስትለው አንተ ህይወትን አሳድገ ህይወትን አሳልፈ ምናምን እኔ አንተ እንዴት ትከለክለኛለህ ይልሃል። ሴኩላሪዝም እንዳትለኝ
እኔ ስለ ሴኩላሪዝም አላውቅም። በግ ኬክ ግን እናወጣው እኮ አብሮ የሚያኖረን ነገር ነው። ፖዚቲቭ ነገሩን ለማጉላት ነው። ክርስቲያኑ ላይ ካልደረሱ ትምህርት መማር ማስተማሩን ካላስተጓጎሉ ቢሰግዱ ምን ችግር አለ? በጎ ጎኑን ነው እንጂ እኔ ተራ ሰው ነኝ። ከእንቅልፌ እንደተነሳው ከራበኝ አቡቹ ነው ጥፋተኛ ብዬ መንግስት ላይ ያሳባለሁ፣ የራሴን ድክመት ለመሸፈን ሶወጣ ከዘነበ ፀሐይ ከሆነ ምናምን የመንግስት ችግር ነው እላለሁ። ለሊት ስድስት ሰዓት ላይ እንዲወጥቼ ፀሐይ ለምን የለም መንግስት ነው ጥፋተኛ እላለሁ። ሁሉን ነገር ወደ መንግስት ነው ማሰብ፣ ስለማላነብ ነው። መጽሐፍ አለኝ አላነብም። እኔ ካነበብኩ ታሰራለሁ። ሴኩላሪዝም የሚሰራው ስግደት ላይ ብቻ ነው። መቼ ዕለት ደቡብ ጌዲዮ ነው፣ የት ነው ደቡብ? እኮ እንደ ሩሲያ ታላቅ አውራሻ ተከፋፍሏል። አንዱም ሰውዬ ሊያውም ክልል ስጡኝ ክልል ልሁን ብሏል አሉ። ጌዲዮን የሆነ ቦታ አዩ ጭፋ ሲደበር ሄዶ ነበር። መቼ ዕለት ትምህርት ቤት ተዘግቶ መስሪያ ቤት ተዘግቶ ምናምን ህዝቡ ግጥም ብሎ ከተማ ሙሉ በራሱ ካድሮች ተከቧል። እሱ እንደ የህግ አካላቶች ከቦታ ተራ ፖሊሶች፣ ከዛ መከላከያ ምናምን ተቀውጧል። ከተማው ስራ ተስተጓጉሎ ትምህርት ተስተጓጉሎ ሴኩላሪዝም ያን የለም። ሃይ ስኩል ላይ ኤሌመንተሪ ለሚሰግዱ ብቻ ነው ሴኩላሪዝም መጣው። እኛን ካረበሹ ምን ጨነቃችሁ እናንተ? በመስገዳቸው እኮ ሀገር አያጠፉ። ወደ ፈጣሪ ወደ እግዚአብሔር ወደ አላህ በመቅረባቸው እኮ ሀገር አይጠፋም። አዛኝ እንደ ሃይማኖት የሚያስተምረው ቅንነት ነው። ቤተሰብን አክብር፣ እናት አባትን አክብር፣ እርስ በርስ ተረዳዳ ምናምን ነው የሚለው። በመስገድና ወደ ፈጣሪ በመቅረብ አገር ስፈርስና የሰው ህይወት ሲጠፋ አላየንም። እኛ ደግሞ ለ14ና ለ15 ዓመት ልጅ የጸጥታ አካል መላክ የለበትም። ጸጥታ አካል መላክ ያለበት ዳርዳር ላይ ነው፣ 50-100 ኪሎ ሜትር ላይ ነው መላክ ያለበት። ወንድሞቻችን አባቶቻችን በሹፍርን አሳድገውን እኮ በሽፍታ ከጫካ ውስጥ በጥይት እኮ በመኪናቸው ተበስተው እየሞቱብን ነው። ወገኖቻችን እየተፈናቀሉ ነው ከቀያቸው፣ ከኖሩበት፣ ካደጉበት፣ ከተወለዱበት። እዛ ነው ህግ አካል የሚያስከብለው፣ ጸጥታ የሚያስፈልገው። እዚህ ምን ያደርጋል? ምንም 10 ብር የለው የ14 ዓመት ልጅ ጋር ላላ ብሎ ያጎነበሰ ልጅ ጋር እንዴት የህግ አካል ይላካል? በሎጂክ ለማንኛውም በቲክቶክ ብዙም ስለማንዘልቅ ዩቲዩብ ላይ እንገናኛለን። አመሰግናለሁ። እንደምታዩት እኛም እንግዲህ ከአምላካችን ከመድኃኒታችን ከጌታችን ከኢየሱስ ክርስቶስ የሚበልጥ አንዳችም ነገር የለምና ይኸው ከዚህ በኋላ እንደዚህ አይነት የወረደና የዘቀጠ ባንክ ነው። ሁላችሁም ገብቷችኋል። አንድ ሰው መቅረት የለበትም ከዚህ ትምህርት። በቃ አሁን የእኛ ሀገር ችግር ምን እንደሆነ ታውቃላችሁ። ታሪክ ሰሚ ህዝብ አይደለም የጠፋው፣ ታሪክ ሰሪ ህዝብ ነው። በቃ እኛ ደግሞ ታሪክ ሰሪ ህዝብ ያስፈልገናል። አንተ አሁንም እያወሩ ዝም አትልም እንዴ? ምንድን ነው ችግር? ቆይ ታሪክ ሰሪ ህዝብ ነው የሚያስፈልገው። ታሪክ ስሩ። አንተ ልምድረማቶኝ በጣም ገብቶታል። ልጅ በጣም ትምህርቱ በጣም ገብቶ ነው የምታወራው። ና እስኪ ና ጥያቄ ልጠይቅን። ና የአጼ ቴዎድሮስን የግራ እግሩን ካልሲ የበላችሁን አይጥ አሳዶ ድል የነሳው ግራዝማች ማን ነው? ዝም በይ አንቺ፣ ዝም በይ በቃ። ጎበዝ ነሽ እናውቃለን። ዝም በይ እሱን የጠጉተው መልሳል። ማን ነው? መልስ መልስ። ሌላ ወሬ አልፈልግም። መልስ። ይሄን አታውቅም? አሳታቅ ነው እስካሁን ቴድሮስ ሆነ እንትንትና። ዝም በይ ዝም በላ ዝም በይ ዝም በይ። ጋዴ ምሽት ሰውን ክፉ አታርጉሽ፣ ሰውን ክፉ አታርጉ። በገዛ እጃችሁ አዲስ ቻሌንጅ ኖ ሞር አዋሽ ባንክ ሃሽታግ ኖ ሞር አዋሽ ባንክ። ጌታችን ኢየሱስ ክርስቶስ የተሸጠበት ብር በዚህ አካውንት ነው የገባው። ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ እንዴ። አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። ያለኛ ፍቃድ በፕሮቲን ራስን ልትገነባ? ይሄ ነዋ አዲሱ ቻሌንጅ ኖ ሞር አዋሽ ባንክ።
ይሄን ቡካ አይደለም የፋዘር ነው ደውሉ ነው አቃጥልልኝ አለ አብረን ንግደል አያዋሽ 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 እኛማ ሰማን እኮ ጉዱን ሰማን ምን ቀላል ነው እኮ እንዴ ያሳዝናል ነገሩ ያሳዝናል ግን ወዴት ይሄድን እንዴ ያሳዝናል አዋሽ እንደዚህ ያረጋል ምን ቀላል እኮ ነው ይሄን እኮ ተባብረን ባንድነት እናደርገውን እናረጋለን እኛ ኦርቶዶክሳውያን ቀላል ነው ከዛሬ ጀምሮ አዋሽ ባንክ ያለ ይገንዘብ በኢቲኤም ካስፈልገኝ ይወጣል ካላስፈልገኝ ደግሞ ዘው ይቀራል እንዴ ዴ እንዴ ጭራሽ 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 አረ ጭራሽ አረ ጭራሽ ጭራሽ እንዲያው እንደዚህ አይነት ስራ እንዲያው ተጀመረ የት ይደርሳል ያልነ ባንክኛ እንደዚህ ጉሊ በራሳችን ላይ እንደዚህ ጉሊ አርገን እንደዚህ አርጎ ምን ችግር አለው ብላችሁ ነው ማንዳ አጎቴ እንካ ማይን ሱማ አከታተልልኝ እና አከታተል ያንተን ማንተው የፈጠነ በጧት እጂ ከብርሃን ባንክ ብሬን አውጥቻለሁ ሙሉ ብሬ አያስፈልገኝም እምነቴን ማያከብርልኝ አያስፈልገኝም በወሬ ብቻ አይደለም በተግባር ነው ማሳየ አውጥቼ በተግባር years later አገራችን ከጃችን ላይ እያመለጠችን ነው ይሄ ሰውዬ እያፈረሰ ነው በተመረጡ 197 የአዋሽ ባንክ ቅርንጫፎች በነገውለት በጌታችን በኢየሱስ ክርስቶስ የስቅለት በዓልለት መደበኛ ስራቸውን እንደሚቀጥሉ የአዋሽ ባንክ አስታውቋል ይህ ለዘመናት ተደርጎ የማይታወቀውን የአዋሽ ባንክን ድርጊት እንደ ተዋህዶ ልጅነት ይቃወማሉ መቃወሚያ ደግሞ በተለያዩ ድርጊቶች ይገልጻሉ እናንተስ ፍልፍሉነ አይደል? አዎ ወንድሜ ፍልፍሉነ? አዎ እንዴ? እንተን ፈልጌ ነበር በረከትዬ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነውና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታረግልኝ ነው? ተከራይ ነኝ ተከራይ ነኝ ጠንቋይ ተከራይ ነኝ የምን ተከራይ ፍልፍሉዬ? አይ እኔ የምመሰጠው አይዲያ አለ። ጠንቋይ ቤት ይለኛል? ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ። እኔ አሳካልሃለሁ። ኧረ ተው ፍልፍሉዬ ተው። ኧረ በእናትህ መድኃኒዓለም ያሳካልኝ። ራሻኒውን ምን ራሻ ምን ሱዳን መሰለ እንዴ ሱዳን መሰለ እዚህ ሱዳን መሰለ እንዴ ሶጂን ይበታል ነው እንዴ ምክማረስ ያረ በመድሃኒ አለም እንዴ እንዳታስፈጅ ዶንት ወይ ፋስት